በኮንታ ዞን ሼታ ጫሪ ቀበሌ አርሶ አደር የሆኑት አቶ ጋምባዞ ጋሞ ከአካባቢያቸው 68 አርሶ አደር ጋር በጋራ በኩታ ገጠም 50 ሄክታርን አልምተዋል። በጋራ ዘርተው በጋራ ሰርተው የላባቸው ውጤት የሆነ የስንዴ ማሳ ፍሬ አፍርቶ ለአጨዳ ተሰናብቷል። ይህ የአርሶ አደሩ የጋራ ስራ ውጤትም በግብርና ስራቸው ተስፋ እንዲሰንቁ አስችሏቸዋል። አርሶ አደሩን የሚለውጥ ወደ ሀብትነት የሚያበቃ የሚያደርስ ስራ ነው የተሰራው። ከዚህ በፊት ስራ ቢኖር እስካሁን ድረስ በዚህ አይነት ኩትገጠም እርሻ ከዚህ በፊት ከተጀመረ አርሶ አደሩ እኮ ባለ ሀብት ሊሆን ነበረ። አሁን ከአምና ጀምሮ ነው ተጀምሮ። ይህንኑ የአርሶ አደሩን የጋራ ስራ ውጤት የተመለከተው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል አመራርም በቀጣይ በሌሎች ዞኖች በስፋት ለመተግበር ወጥኗል። ይሄ ዘር ነው። ይሄ ቀጣይ ወደ ዘሩ ወደ ሌሎች አርሶ አደሮች ሲደርስ ወደ 2500 ሄክታር በተመሳሳይ ሁኔታ ማምረት እንችላለን። ይህን አደረግን ማለት በአንድ አካባቢ ወይም በአንድ ዞን ውስጥ ለአመት የሚያስፈልገውን የስንዴ ምርት ሸፈን ማለት ነው። ስለዚህ ከዚህ አንጻር ይሄ ስራ ልዩ ትርጉም ይሰጠዋል። ልዩ ትኩረት ነው የምናደርገው። ምርምር አለበት እዚህ ውስጥ፣ ኳራንታይን አለበት። የሰብል ጥበቃ ክሊኒኮች ሁሉ እዚህ ላይ ነው የሚረባረቡት። የኩታ ገጠም አስተራረስ ዘዴ በክልሎች ከጊዜ ወደ ጊዜ እየተስፋፋ መጥቷል። ይህ የአስተራረስ ዘዴ አርሶ አደሩን ውጤታማ ከማድረግ ባለፈ እንደ ሀገር በምግብ ራስን ለመቻል በሚደረጉ ስራዎች የራሱን አስተዋጽኦ እያደረገ ይገኛል። በኦሮሚያ፣ በአማራ፣ በደቡብ ክልል አሁን ደግሞ በእኛ ክልል ይህንን እያየ ነው። በዚህ አይነት ሁኔታ የሚቀጥለውን አንድ አመት ሁለት አመት ብናመርት እርግጠኛ ነኝ ስንዴ ከውጭ አናስገባም። ስንዴ ከውጭ በዶላር እንግዲህ ወደ 800-900 ሚሊዮን ዶላር የሚጠጋ በአመት እናስገባለን። ይህንን የምናስገባውን ይሄ የሚተካበት ያ የውጭ ምንዛሬ ለሌላ አገልግሎት የሚውልበት ነው አንደኛው። ሁለተኛው በዚህ በስንዴ እርዳታ ምክንያት እጃችን የሚጠመዝዙ አካላትም ምናልባት አንገታችን ቀና ዘና አድርገን እኛ ህዝባችን በራሳችን ምርት በራሳችን መግበን በራሳችን እርዳታ አሰራጭተን የሌሎች እጅ የምናይበት የሌሎች ፊት የሚገርፈን ጊዜ አይኖርንም የሚል እምነት አለኝና ይህንን የበለጠ ማስፋትን ይጠይቃል። ዛሬ በዚህ አካባቢ በዚህ ክላስተር ያየነውን በሌሎች ቀበሌያት በሌሎች ዞኖች ላይ ተመሳሳይ ክላስተርን ማስፋት አለብን። እኛም በዚህ ዙሪያ ላይ ምናልባት ቀዳሚ የትኩረት አቅጣጫን አድርገን በዚህ በግብርናው መስክ ላይ መስራት አለብን የሚል እምነት አለን። አርሶ አደሩ በኩታ ገጠም በጋራ ማረሱ እንደ ዘርና ማዳበሪያ ላሉ የግብርና አቅርቦቶችና ለገበያ ትስስር ተመራጭ እንደሚያደርገውም ተገልጿል። ለኢቲቪ ሙሉ ግርማይ ነኝ፣ ኮንታ ዞን አመያ።